በቀደም አንዱ ደግሞ አይታይሽም ወይ በፍቅርሽ መያዝ የሚል ዘፈን እየተፈራገጠ ሲዘፍን እማማርገጫቸው የዚህ ልጅ አቋም ግን በፍቅር ሳይሆን በሰይጣን የተያዘ ነው ይመስላል ብለው ፈገግ አስብለውኛል። አንዳንድ አርቲስቶችማ የሆኑት ነገር አለ። የቤት ስራ በዛብን እኮ። አሁን ባለፈው ሰፈራችንን ሲያምሳት የነበረው ደመቀ ግስላው እስር ቤት ገባ። ደመቀ ደመ ከልብ ያደረጋቸው ሰዎች ሲደሰቱ፣ የደመቀ ደም አለብን ያሉ ደግሞ ፍሪ ደመቀ የሚል ቲሸርት አሰርተው የደማቸውን መመሳሰል የሚወክል ቀይ ባንዲራ ወጥረው ሰፈሩን የሚነቀንቅ ሰልፍ ወጡ። የነ መክት ፓርቲ ደግሞ ደመቀ ብቻ ሳይሆን ደመቀ የሚባል ስም ያላቸው ሁሉ መታሰር አለባቸው በሚል መፈክር እያጻፉ ለሰልፍ በተዘጋጁበት ዋዜማ ባለ ደመቀ ስሞች ስማቸውን አስቀየሩ። የነ መክት ፓርቲ ግን ሰላማዊ ሰልፉ እንዳይጨናገፍ በማሰብ የሰልፉን ርዕስ በመቀየር መንግስት ለመፈክሩ ያወጣነውን የቀለም ዋጋ ያወራርድልን ብለው ሰልፉን አካሄዱ። በሰልፍ ያበደች ሀገር። አንዳንድ ሰዎች ደግሞ አሉ፣ የሰሙት ወሬ 4 ነጥብ ላይ ሳይደርሱ ለሀገር የሚነሰንሱ። ለእናንተ ምክር አለኝ። ይመስገነውና በቂ ብሔራዊ ጸብ አለን። የምንፈልገው ብሔራዊ እርቅ የሚፈጥር ነው። ለወሬ ከመቸኮላችሁ የተነሳ እንቅፋት እንዳይመታችሁ የምሰጋላችሁ ሰዎች አላችሁ። ጠቅላይ ሚኒስትሩ ከማር በረንዳ ማር ገዝተው ሲያዩ ጠጅ ቤት ከፍተው ነው ብለው የሚያስወሩ። አሁን ባለፈው ወሰንና እኔ አንድ ታክሲ ውስጥ ተገኘን። በታክሲ መስታወት ውስጥ የአዲስ አበባን የህዝብ ብዛትና ተቻችሎ መኖር እያደነኩ ድንገት ዘወር ስል ወሰንና የታክሲው ረዳት መሳሪያ አልባ ጦርነት ውስጥ ገብተዋል። እንደውም ረዳቱ የጀመሩ ጭቅጭቅ ላይ ገጠር ያሉ የወሰንን እናት የሚመለከት ስድብ መረቀ። በእርግጥ ስድቡ አገር አስለቅቆ የሚያሰድድ ነው። ወሰን ግን ወደ ሌላ ሀገር ከመሰደድ እግሩን መስደድ መረጠና ሰንዝሮ የረዳቱ ሁለት እግር መሀል አሳረፈው። በዚህ ጊዜ ረዳቱ የአምቡላንስ የመሰለ ጩኸት ካሰማ በኋላ ወሰንን ካልገደልኩ አለ። ወዲያውኑ ጥቂት ተሳፋሪዎች በበጎ ፈቃደኝነት የሰላም ሚኒስቴር በመሆን ለማስማማት ሞከሩ። ረዳቱ ግን የዘር ማጥፋት ወንጀል ነው የተፈጸመብኝ በማለት አሻፈረኛል። ለግልግል ከተቀመጡ ሰዎች መካከል አንዱ ደህና ነህ እኮ ለምን ነገሩን ታከረዋለህ ቢለው ረዳቱ በብስጭት ደህና መሆኔን በምን አወቅ? እግር ቢሆን እጥፍ ዘርግ አድርገህ ታረጋግጣለህ። አሁን በትክክል ይስራ አይስራ እንዴት ይታወቃል ብሎ ተከራከረ። በመጨረሻ ግን ለጊዜ ወሰን ረዳቱን ቅቅል እንዲጋብዘው፣ ረዳቱ ደግሞ የአካሉን አለመታወክ ማታ አረጋግጦ እንዲደውልለት ወሰነ። ረዳቱ ግን ወሰን ለጥቂት ሰዓታት አብሮኝ ሆኖ ህመሜን መጋራት አለበት አለና ታክሲ ውስጥ አገተው። የወሰንን ታክሲ ውስጥ ተጎልቶ መዋል ያዩ የሰፈራችን ሰዎች ወሰን ታክሲ ገዛ ብለው ለማማርገጫቸው ነገር። ታዲያ ወሰን ማታ ቤት ሲገባ ማማርገጫቸው ተከራያቸው ባለ ታክሲ መሆኑን በማድነቅ የቤት ኪራይ መጨመራቸውን ነገሩት። እናም ጠቅላይ ሚኒስቴርዬ፣ የዘመኑ ሰው የነገር ጫፍ ካገኘ ካለ ኪሮሽ ነው ዳንቴል ሰርቶ የሚያቀርብሎት። የእኛ ሀገር መንግስት ደግሞ የሚያምርበት ልቅም አድርጎ ሲያስር ነው። ህሊናዊ ሰራው የሚሄደው ከመንግስት ጋር ሳይሆን ከመንግስተ ሰማያት ጋር ነው እንዴ! ሳይኮሎጂውን ከፖለቲካው ጋር አይቀላቅሉብንማ። ለብቻ ለብቻ ያስይዙም። እንኳን እንዲህ ሆኖ እንዲህም ተደበላልቆብናል። አሁን እርስዎ ያልታሰረውም ቢሆን በህሊናው ታስሯል ሲሉ፣ መታሰር ያለበት ግን ህሊና የተባለች ሚስቱን አቅፎ የእርስዎን የፓርላማ ንግግር ያዳምጣል። ቀድሞውንስ የሚታሰር ህሊና ሲኖር ቢኖር አይደል እንዴ? ቢኖር የአቀፋፊ ታሪክ ይፈጸማል። እርስዎ መግደል መሸነፍ ነው ሲሉ እነ ወሰን ገዳይ ነሻሉ የሚል ፊልም በመንግስት ወጪ ሰርተው ያስመርቃሉ። ያው የኖር ነው እኮ በግልጽም በስውርም አብዮታዊ እርምጃ እየተወሰደብን ነው። የእርስዎን ዲሞክራሲ ገና አለመድ ነው። በዚያ ላይ እርስዎም እንደሚያውቁት አብዛኞቻችን ማታ ማታ ለቁጥር በሚያታክቱ ቢራዎች፣ ቀን ቀን ደግሞ በብሔር አረቄ ስክር ነው ያልንበት ሁኔታ ነው ያለው። ለዚህ አይደል ቢራ በሀበሻዊ ኩራት የሚተዋወቀው? እውነት ግን ቢራና ሀበሻ የትኛው የታሪክ መንገድ ላይ ነው የተገናኙት? ባለቤቶቹ እኮ በቴሌቪዥን ሀበሻዊ ኩራት ምናምን እያሉን፣ ቢሮቸው ግን ይህን አረቂያም ትውልድ ቢዝነስ ሰራንበት የሚሉ ይመስለኛል። አሁን
አሁን ያክሱም ስልጣኔና ቢራ በምን ይገናኛሉ? ነው ወይስ ቢራ እየጠጡ ነው ሀውልቱን የገነቡት? ቴሌቪዥናችንንም እኮ ወደ ቢራ መጥመቂያ ጋን ነው የቀየራችሁት። ሲከፋብን ደግሞ ከማስታወቂያዎች ሁሉ የሚዋጣልን የቢራ መሆኑ። ይህች ሀገር የሚያስፈልጋት ግን ማታ ማታ አጥሚት እየሰራ የሚያስታመማት ነው። ባለፈው ውሃውን ወደ ወይን ጠጅ ቀየርኩ ያልከው ፓስተር ምን አለ አጥሚት ብታደርገው? በጣም የሚገርመኝ ደግሞ ከጠጡ አይንዱ ካሉ በኋላ ሲጠጡ መኪና መሸለም። መኪና ደርሶን ታዲያ ፈረስ እየጋለብን እንሂድ? ማስታወቂያዎቻችን ግን ከጠጡ ቅበጡ ታከሙ የሚዘሉት መቼ ነው? የሚተዋወቀው ወይ ቢራ ወይ ኮንዶም ካልሆነ ሆስፒታል ነው። መጀመሪያ ጠጡ፣ ከዚያ ቅበጡ፣ በመጨረሻ እዚህ ሆስፒታል ነው። የእነዚህን ሁሉ ማስታወቂያዎች ወጪ የሚሸፍነው ደግሞ የሬሳ ሳጥን ሻጭ ይመስለኛል። አሁን መክት የፓርቲውን ስብሰባ ስፖንሰር ያደረገውን ቢራ ሲጠጣው ነው ማታ ማታ የእንትንን ብሔር ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ወሰን የመክትን ፉከራ ተቀብሎ የራሱን ብሔር እየጠራ የእንትንን ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ይታያችሁ፣ ዜጎቿ እየተቀባበሉ ገደል የሚከቷት ሀገር። እኔ ማይች ኢትዮጵያ 80 ምናምን ገደል ከየት አምጥታ ትገባ ይሆን እላለሁ። ኢትዮጵያ ማለት የሆነች ሴትዮ የምትመስላችሁ ሰዎች ግን ተመለሳችሁ ትምህርት ቤት ብትገቡ መልካም ነው። እንዴ ኢትዮጵያ ማለት እኮ እኔ፣ መክት፣ ወሰን፣ እማማርገጫቸው፣ ጥሩምባ የሚለፉት ጋሽ ደርሶ፣ የቀበሌው ሊቀመንበር ጋሽ ጣሰው ነን። ጥያቄ የምንጠይቀውም የምንመልሰውም እኛው ነን። ሀገራችንን እንውደድ የሚል መፈክር የሚለጥፍ ሰውዬ አጥሩ ስር የተቀመጠ ለማኝ በቆመጣ አባሮ መፈክሩን ሲለጥፍ አይቻለሁ። እንዴ ያ የተባረረው ሰውዬ አህጉር ነው እንዴ? በእርግጥ የምናወራውና የምናደርገው አልገናኝ ያለን ህዝቦች ነን። እጃቸውን ከፍ አድርገው የማሉ ልጆቿ እኮ ናቸው እጇን እየጠመዘዟት ያሉት። አሁን መሀንዲሶቻችን ተምረው ተመራምረው በጣም ተመራምረው ከስንት ልፋትና ድካም በኋላ ሽሮ ፈሰስ የሚባል አስፋልት ፈለሰፉ። አንዳንዶቹ መንገዶች እኮ ቄጤማ ቢጎዘጎዝባቸው የተሻለ ያገለግላሉ። ግን መሀንዲሶች የተቦዳደሰ አስፋልት ለመስራት ራሱ ያስቸግራችሁ? አሁን እኛ መንደር እየተሰራ የነበረው መንገድ ሲመረቅ የሆነው የስራ ሂደት ኃላፊ ለማስመረቅ መጡ። ነገር ግን መኪናቸው ከተቆፈሩት ጉድጓዶች በአንዱ ገብቶ ከጉድጓድ የሚያወጣቸው ሌላ የስራ ሂደት ኃላፊ ስለጠፋ ምርቃቱ ወደ ሌላ ቀን ተሸጋገረ። እኔ የምለው ሪባን ከመበጠስ በፊት ጉድጓዱን መድፈን አይቀድምም? አንድ ጓደኛዬ ምን አለኝ፣ የፑሽኪን ጎዳና የቸርቸል ጎዳና ከማለት የመሀንዲሱን ስም የሰራው መንገድ ላይ መለጠፍ መልካም ነው አለ። እውነት እኮ ነው። የመሀንዲስ በቀለ መንገድ ተብሎ እንደውም ቀበሌ የቤትና የስልክ ቁጥራቸው ሳይቀር መንገዱ ላይ መጻፍ። የመሀንዲስ በቀለ መንገድ አድራሻ 02 ቀበሌ የሚለውን ታፔላ አንብባችሁ ጎንበስ ስትሉ የተቆፋፈረ አስፋልት ካጋጠማችሁ ከተኮለኮሉት ድንጋይ አንዱን ታነሱና ጉዞ ወደ 02 ቀበሌ መሀንዲስ በቀለ ቤት አደርጋለሁ። ይሄ ነገር ግን ለሁሉም መፍትሄ ሳይሆን አይቀርም። ስራውን ብቻ ሳይሆን ኃላፊነቱንም እንዲወስዱ ማድረግ። ለምሳሌ ሌባ ሲያዝ ያቶን ትና ልጅ፣ የመምህር ከሌ ተማሪ፣ የእንትን ሰፈር ልጅ የሚል ምልክት ላዩ ላይ ቢጻፍ ሌባ አይፈጠርም ነበር። በእርግጥ የእኛን ሌባ ትንኩብን ብለው በሌባቸው የሚኮሩና የሚመጻደቁ እንዳሉ አይተናል። ዛፍ ሲተከል ስማችንን ቢያበቅል ሁሉ ዛፍ ተካ አይሆንም? ሰው የስሙ እስረኛ ነዋ። እና ሚች ምስኪን የቤት ስራ በቤት ስራ የሆነች ሀገር እያያችሁ ወዳችሁና ፈቅዳችሁ ሌላ የቤት ስራ የምትሰጧት ሰዎች በህግ አምላክ ብለናል። አመሰግናለሁ።